የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በምዕራብ ወለጋ ዞን ጊምቢ እና በአካባቢው በተለይ ደግሞ በጉሊሶ ወረዳ ጋዋ ቃንቃ በተባለው ቀበሌ ላይ በትናንትናው ዕለት የኦነግ ሸኔ ታጣቂዎች የአማራ ተወላጆችን በትምህርት ቤት ከሰበሰቡ በኋላ በጅምላ ጭፍጨፋ መፈጸማቸውን የሚያሳይ መረጃ ደርሶን በትናንት አመሻሽ ላይ መዘገባችን ይታወሳል። ትናንት ከቀኑ 11 ሰዓት አካባቢ እነዚህ የኦነግ ሸኔ ታጣቂዎች የመከላከያ ሰራዊት አካባቢውን ለቆ መውጣቱን ተከትሎ ወደ አካባቢው በማቅናት ነው እንግዲህ የአካባቢው ነዋሪዎችን ሀብት ንብረት ከዘረፉ በኋላ ቤታቸውንም አቃጥለዋል። መጨረሻ ላይ ደግሞ ከቀኑ 11 ሰዓት አካባቢ ነዋሪዎችን ለስብሰባ እንፈልጋቸዋለን በሚል በአስገዳጅነት ያው የአካባቢው ማህበረሰብ የገነባውን በገነባው ትምህርት ቤት ውስጥ ከሰበሰቡ በኋላ ነው በከባድ መሳሪያ ሳይቀር መትረጌስና ሌሎች ቦምብንም በመጠቀም በንጹሃን ላይ እጅግ ዘግናኝ የሆነም ጭፍጨፋ መፈጸማቸውን ነው እንግዲህ እዛው ከስፍራው ያሉ ነዋሪዎች እየገለጹ ያሉት። ትናንት አመሻሹ ጀምሮ መከላከያ ሰራዊት ወደ አካባቢው ማቅናቱን የሚያሳይ መረጃ ደርሶን ነበር። ይሁን እንጂ ግን እስካሁን ድረስ ዛሬ ጥቅምት 23 ቀን 2013 ዓ.ም 3 ሰዓት በኋላ ነው አሁን ያናገርኳቸው ያሉት። እስካሁን ድረስ አንድም የጸጥታ አካል አልደረሰልንም። በጣም ከፍተኛ የሆነ ወንጀል ነው የተፈጸመው፣ የዘር ማጥፋት ወንጀል ነው የተፈጸመው። አካባቢው ላይ የአማራ ተወላጆች ብቻ እንደሚኖሩ ነው እየገለጹ ያሉት። በዚህ ላይ ደግሞ የተፈጸመው ጥቃት እጅግ ዘግናኝ የሚባል ነው ሲሉ ነው እየገለጹ ያሉትና እዛው እንግዲህ በሐዘን ቦታው ላይ ያሉ ሰዎችን በቀጥታ የምናነጋግር ይሆናል። የተገደለው የሰው ብዛት ምን ያህል ነው? እስካሁን ባለው ነባራዊ ሁኔታ ምን ያህል አስከሬን እንደተቆጠረና ምን ያህሎች ደግሞ በከፍተኛ እንደቆሰሉ እዛው ያሉ ሰዎች የሚነግሩን ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አደሩ? ደህና ነን። እስኪ እስካሁን ድረስ ባለው ነባራዊ ሁኔታ የተገኘው አስከሬን ምን ያህል ነው? ምን ያህል ሰው ውስጥ ቆሰለም? እስካሁን አሁን 3 ሰዓት ነው እየደወልኩለት ያለሁት። ወደ 60 የሚሆን አስከሬን ተገንቷል ማለት ነው። አንድ ቦታ ላይ ነው ወይስ የተለያዩ አካባቢዎች ነው ይሄ የተገኘው? የቆሰሉት ወደ 20 ይሆናሉ ነው ያሉት። ይህን ጥቃት የፈጸሙት አካላት እነማን ናቸው? በምንድን ነው ጥቃቱን የፈጸሙት? በምንድን ነው ጥቃቱን የፈጸሙት? በምንድን ነው መሳሪያው? አዎ፣ መትረየስና በቦምብ ነው። በመትረየስና በቦምብ ነው ጥቃቱን የፈጸሙት? አዎ፣ መትረየስና በቦምብ ነው የፈጸሙት። የአካባቢው ማህበረሰብ በሰራው ትምህርት ቤት ላይ ነው ህዝቡን አስገድዶ ከሰበሰቡ በኋላ ጭፍጨፋውን የፈጸሙት? አዎ። መከላከያ ትናንትና ምን ሰዓት ነው የወጣው? በአጠቃላይ አሁን እስካሁን ድረስ የመከላከያ ሰራዊት አልደረሰልንም፣ የጸጥታ አካል አልደረሰልንም ነው የሚሉት። ምን ይሄ እውነታ ነው? ምንም የደረሰብን ነገር የለም። እስካሁን አንድም የጸጥታ አካል የመንግስት አካል አልደረሰላችሁም? የለም። ባቦ ላይ ነበረ ከባቦ ወረዳ ሊያሄዱ ነበረ። እነሱም ደግሞ አልሆነላቸውም። ለምንድን ነው ያልሆነላቸው? የእነዚህ ጥቃት የፈጸሙት አካላት አልሸሹም? ጫካ አልገቡም? ፊት ለፊት እየተጋፈጡ ይችላሉ። በአሁኑ ሰዓት ማንኛውም ሰው ደግሞ ነሳ ለማንሳትም ስለፈሩ ሁሉም ስር አካባቢው ላይ እንዴት ነው የተረፋችሁ ሰዎች መውጣት የምትችሉበት እድላችሁ ጠባብ ነው ማለት ነው? አዎ፣ በጣም ጠባብ ነው። ምንድን ነው ድልድዩን አካባቢ እነሱ ዘውታል? የለም፣ ቆርጠውታል። ሁሉንም ቆርጠውታል። ምን
እና ስለዚህ ማጫ ነገር ስለሆነ ስፖንሰር ምን ይደረሰ ለማጣም ስለሆነ ያካባቢው የቀበሌ መስተዳድር አካላት የሉም? የለም ምንም ነገር የለም። እነሱም ሸሽተው ጫካ ገብተዋል አይደል? ማስተዳደር ገብተው አንደኛ ምንም ነገር የለም። እኛ በመረጋጋት ነገር ለወጣች ምንም ፈረሰ ስለሆነ ምንም ነገር የሚያስተዋል መንግስት ወጥናል መሰለኝ። ሄሎ ደህና አስተልን አውረስን ካማ እስኪ የሆነውን ነገር ለአድማጭ ተመልካቾቻችን ገለጻ ያድርጉልን። ድብቱ ለላ ጉብለ ይባላል አገሩ እሺ እና ስልጣ አብራም ነው ድብቱ ወዳጅ አርባ የቋሰልስ አያቶ ደሞ ተጥላል። አሁን ይሄንን ከ20 ሰው መቅሰሉንና ወደ 60 የሚሆን መገደላቸውን እናንተ አረጋግጣችኋል? አካባቢው ላይ ያላችሁት እናንተ ናችሁ ያነሳችሁ ያላችሁ አስከሬን? አይዛም ያለን በሌላ ከተማ ነው ያነሱ ይደዋል ነው። አዎ ስፋቱም ተበናቅሏል በሚጫቀው ላይ ያለው። እህ ካራው ስፋቱ ያለው ምንም ያው ሁሉ ነገር ተፈቷል። ያው ምንም ለማትረፍ ምንም ይረዳ ነው። የተከበራችሁ እና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በምዕራብ ወለጋ ግምቢ ዞን በጉሊሶ ወረዳ አካባቢ ጋዋ ቃንቃ በተባለው ቀበሌ ላይ በትናንትናው ዕለት የተፈጸመውን እጅግ ዘግናኝ የሆነ ጥቃትን በተመለከተ ከአካባቢው ኗሪዎች መካከል ከአንደኛው ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን እንደምን አለ? እሺ እግዚአብሔር ይስጥልኝ አመሰግናለሁ። ሰላም ናችሁ? እስኪ የተፈጸመውን ነገር ለአድማጭ ተመልካቾቻችን በግልጽ አብራሩ። እናንተ አካባቢን ያለን ያላችሁና እስኪ ግልጽ አድርጉት። አሁን እንግዲህ ያው ለገለጻ ይመች ዘንድ የተባለው ከ3 ወር በላይ የሚነው ግን በጣም ቦታው አስፈሪ ስለነበር አመት ከ6 ወር ምናምን የቆየ መከላከያ ሰራዊት ነበር በቦታው። እናም የኦነግ ሸኔ አጠቃላይ በአካባቢው ላይ በጣም የትጥቅ ኃይል ስለነበረበት ፍራቻ ስለነበረው መንግስትም ያን ነገር ተገንዝቦ በጣም መከላከያ አስፍሮ በካምፓስ ገብቶ ቆይቶ ነበር። ያንን ተከትሎ ግን የኦነግ ትጥቅ በጣም እየበዛ በሄደ ሰዓት መከላከያ ሰራዊቱን መንግስት ካምፑን ዘግቶ አነሳ። ያ በሆነበት ጊዜ እንግዲህ ያው ለሊትም ቀንም የሚፈጸሙ በደሎች ብዙ ነበሩ። በጊዜው ግን ሰሞኑን ከትናንትናን እስከ ዛሬ ባለው ሰዓት የተፈጸሙት በጣም ኢሰብአዊ የሆኑ ድርጊቶች እየተፈጸሙ ብዙ ጊዜ ቆይተዋል። የትናንትና የዛሬው ግን በጣም እንግዲህ ያው የዘር ማጥፋት ወንጀል ነው ማለት ይቻላል። ትንሽ ግራ የተጋባ ነገር ነው። መንግስትም ለወሮ በላ ህዝቡን አሳልፎ ሰጥቶ እንዴት አድርጎ እንዳነሳ የሚከብድ ነገር ነው። ብዙ ንብረቶች ተወድመዋል። ብዙ ከመቶ በላይ ቤት ተቃጥሎ ህዝብ ተፈናቅሎ አሁን በቤተክርስቲያን በመጠለያ ገብቶ በጭንቀትና በመከራ ያለበት ሁኔታ ነው። እስካሁን ባለው እንግዲህ ከ60 በላይ አስከሬን ወጥቷል። ከአለፈ ከ25 በላይ በቁስል ያሉ ያው ህይወታቸው አይተርፍም ማለት ይቻላል። ብዙ ህዝቦች እየተሰቃዩ አሁንም የሚሞተው ይሄም እንትን አይደለም። ብዙ ያለው ራሱ ከዘጋይቶ ያለ ተጠምዶ ያለ መስታሪያ በአይን የሚታይ ነገር ነው። ግን በይበልጥ ዘጋ የሚሆነው ነገር መከላከያ ሰራዊት አንስቶ ህዝቡን ለወሮ በላ አዘጋጅቶ ከልዩ ኃይሎችም ተመሳጥረው አብረው እየሰሩበት እንደሆነ በግልጽ የሚታይ ነገር ነው። ለማንኛው አካል የሚገርመው ነገር ሰው እየታረደ ነው ብለን ሂደን የሚመለከተው አካል ስናመለክት በዚህ መስል እንዴት አረዷችሁ የሚል መልስ ነበር የወረዳው ማስተዳደር የሰጠን። በጋደላችሁ አትበሉ ለምን አረዷችሁ የሚል አልባልታ የተሞላበት ነበር የመለሰልንና የሚመለከተው አካል የፌደራል መንግስትም ሆነ የክልል መንግስት ይሄን ነገር በአትኩረት አይቶ ይመልስልን የነበረው መከላከያ እንዲመለስ የወደመ ንብረትም በታይቶ ይሄ እንደው ሰባው ውክልና ራሱ የብሔር ተኮር ጥቃት ስለሆነ መንግስት ውክልና ራሱ ቢሰጠለ ወደፊት ምንም ዋስትና ስለሌለን የሚል አስተሳሰብ አለ። ምንም በይበልጥ ተበትነው በሻኔዎቹ በህዝብ ውስጥ ተበትነው ስላሉ ዘግናኝና አስፈሪ ነገር ነው። ለወደፊትም መንግስት ካልደረሰልን እኛ ይሄንን መንግስትም ለምን እንዲያስወጣ መከላከያውንም ግራ የተጋባ ነገር ነው ያለብን። እስካሁን ባለው ከ5 በላይ ከ6 በላይ ቀበሌዎች ተመተዋል። ግን አጠቃላይ 3 ወረዳ ደግሞ እንደሚመጣም
አለን መረጃ እና ይሄንን ነው እስካሁን ባለው ነገር ያለው 65 በላይ ነው በአንኝነት ግን ገና እየልቀም ነው ይሄን ማለት አንችልም ቁጥሩን በዚህ መልኩ መጥነን መናገርም አንችልም ገና ተፈጥቶ ስላላለ እንግዲህ ያለው ነገር አስከሬን ለማንሳትም አስከሬን ማንሳት እንደማይቻል ነው የተነገረን ነገር እኛ ቆጠራውን በድብቅ በሚስጥር ነው ያንተን ይያልን ያደን እንጂ ነገሩ ከዘር ጋር የተያዘ ነገር ነው አሁንም ደግሞ በቃ ብሎ የሚጣልቀ የገባን ማካለስ ከለለ ድረስ ይወደቁትም በወደቁበት ቦታ እንዳሉ ነው ያለው ነገር እና ትንሽ በተከሉ የመንግስት እጅ እንዳለበት ዝም ብሎ በግልጽ የሚያሳይ ነገር አለ የመንግስት እጅ ላይ ኖርበት ነው መንግስት ያስቀመጠው አካል ደፍታፊዎቹ ሽሽፍታ ይሆኑ እንበል ችግር የለውም ግን መንግስት ያስቀመጠው አካል በደሉን ለምን አልተረደም ያረዷችሁ በግናችሁ እናንተ ስጋችሁ አይበላ ይያሉ ያሉ ዋልታ ነገር ነው የመለሰልን አስከሬንም ማንሳት አልቻልንም በጣም የሚያስቸግር ነገር የሚያስለቅስ ነው ህፃናትም ተዘርፈው ሁዲዋል የት እንደሚወስዱ አናቅም ሴቶች የሉም ብዙ ንብረት ተዘርፎ ወድሟል ሴቶቹን በአስገድዶ የመድፈር ስራ ኢሰብአዊ ይሆነ የሚገርመው ነገር አንድ ሴት ለአስር ወንድ የሚደፈርበት በጣም የሚያስቀይም በሀገራችን ታሪክም የሌለ ነገር ብዙ ነገሮች ምንጊዜም ያው እንደተገራቸው አሁን ሊያስበው የሚገባው አሁን ወለጋ አራት ክፍል አለው ምራብ ወለጋ ምስራቅ ወለጋ እና ሆሮጉድሮ ወለጋ ምስራቅ ወለጋ እና ሆሮጉድሮ ወለጋ በተደግሶለት የተቀመጠ ነው አሁንም ሊመጣ ያለ ሁለት ዞኖች አሉ ውስጥ ውስጡን አሁንም ነገሩት ጠንስሰው ጨርሰዋል ይህስ የምራብ ወለጋ ያኛ የደንቢዶሎ ልጆቻችን ታግተው የቀሩበት ቦታ ብቻ ሳይሆን ሌሎችም ሊመጡ በጣም እጅግ በጣም ብዙ ነገሮች እየተሰሩ ፕሮጀክቶች ተቀርጸው ሁሉ ነገር እንዲያልቅ ተፈንበታል ግን የሚደርስልን ስለሌለ ብቻ ምንም ማድረግ አልቻልንም። እሺ በጣም እናመሰግናለን እግዚአብሔር ይስጥልኝ። አመሰግናለሁ። እንግዲህ ይደርስብኝ ችግር ትናንትና በቀደም በዚህ ምሮላ ትናንትና በቃ ትናንትና ሁላችሁም እቃ ሲሰበስቡ ሁሉ ገንዘብ ሲሰበስቡ ሴትን ለአምስት ለአራት ጊዜ ተዋረሰዱ ማታ ላይ ስብሰባ እንደብሎ ሰብስበው ወስደው አንድ ካምፕ 31 ሰው አንድ ላይ አንድ ላይ ተቃጠለ። 20 ደግሞ በየአካባቢው ተለቅሞ የመጣው ነው። ምንም ብሎ እስካሁን 50 በአንድ ላይ አሁን ተቀምጦ የሚያለው እንኳን ተጠፍቶ የሚሰራው መደረሰ የሚያለው እንኳን ምንም ያለው ሳምሳ ላይ ያለው ደግሞ ገጥቀል ይላል ከዛም ብለ ነው ይጥቀልናል። እናትም ሚስት ልጆች አንድ ቤት ላይ ያለ ቆይ ተጣጣሉ አብረው ቤት ውስጥ ማን አሁን ራሱ ኢንፌክሽን ራሱ ነው አሁን የሪ የተጣጣሉ ቤት ውስጥ ማለት ይችላል። አሁን ምነው መንግስት አለ ነው ይሉ በቃ መንግስት አለ ነው እንደዚህ አይነት ጣፊ ደረሰብን መንግስት ካውን ደርሶ እንኳን የወደቀ መሬት ማናነሳልንም የትናችን ብሎ ማላየን እስካሁን ድረስ በቃ እያደቀን ያለው እያደቅን ያለ ነው። ከመቼ ጀምሮ ከእንግዲህ ሶስት ቀን ሊሆን ነው ከበቀደም ማታ ጀምሮ እስካሁን እያደቅን ያለ እስካሁን እንኳን አንድ የቀበሌ መዋቅር የሚሆን የወረዳ አመራር የሚሆን መጥቶ እንኳን ምንም አይነት ያልፍዳ ይሰጡ የለም። በቃ ዝም ብለን በቃ እስከምን ትንሽ ነው የገባውን በቃ አልቆም ምን ይሄ አምሳሁ ይበጋጅዳሉ ሌላው እኮ በዛ በበራ ውስጥ እንደወደቀ ቀርቶ ነው እየወደቀ ነው ማንም ያዩ የለ ብለን እየታድና እየታድንን አሉ እና መንግስት አለን ወይ ነው በቃ መንግስት አለን ወይ መንግስት ይህንን እየሰማ መንግስት አለ ነው ሞኒተሩ ምንድነው መከላከያ ከመጣ የተነሳ ነው መከላከያው ወዲያው ጠዋት እንደወጣ ወዲያው ነፍሱ በቃ ወዲያው የገቡት በቃ ወዲያው እየጨፈሩ እየተኮሱ እየመንያሉ ደቡ ወዲያውን በስምለት ቅጣት ጀመሩ ከዛ የእንትን አድርሰው ወንዝን ድልድዩን ቆርጠው የባያን እንኳን እየትዛዝ እንኳን እንደ እንኳን ጠርክ እንዳይወድ እንዳያልፍ ወንዝን ቆርጦ በምን መሻገር የለም በቃ እዛው ያው የተፈሰሰር ምንም
የሚያነሳኝ የለም፣ ሬሳ ገብቶ የሚያነሳኝ የለም። ሾልኮ ገብቶ አንድ ሾልኮ ገብተን ሬሳ አይቱ ደጓል። የአካባቢ ሚኒሻዎች ደግሞ ልክ ተለታው ሲወጣ አዎ ህዝቡ ራሱ ተኪሶ አውጥቶ በአሰራ ትምህርት ቤት ማለት ነው። ህዝቡ ራሱ ተኪሶ አውጥቶ በአሰራ ትምህርት ቤት እዚያ ችግኝ እናስተምራለን ብሎ እንለውጣለን ብሎ በአሰራ ትምህርት ቤት ላይ ስብሰባ ላይ ያሉት ወስዶ መርቶ እዛ ውስጥ ስብሰባ እናዋያለን እያል ወስዶ ህዝቡ ከአሰራ ትምህርት ቤት አስገብቶ እዛ ውስጥ ያርፋቸው ይመጣሉ። አሁን እንዲሁም አሁን ስድስት ሰዓት ላይ ቀጠሮ አለ። በቃ እስከዛ ድረስ ካልወጡ ነገር ነገር ማለት ነው። እስከዛ ድረስ አንድ ሰው ከዚህ እንዳይገኝ ማለት ነው እና አሁንም ሪዞርት የሚመልስ አካልም የለም፣ የሚመልስ ህዝብም የለም፣ ያለም የለም። አሁን አልቋን ጠፍቷን በቃ ምንም የለም የለውም። ግን ልክ ከከተማ ለከተማ ባለ ከከተማ ወደ ጋቧ የሚባል ቦታ ላይ እዛ መግቢያው መስመሩ ብሎ አንድ ነው። ደግሞ ወደዚህ ወደ ባቦ መውጫ ደግሞ መስመሩ አሁንም አንድ ነው። ይህ ነው የባቦ ወረዳ አካባቢ ነዋሪዎች አልደረሱላችሁም? የለም የደረሰ አካል አንድ የለም። የደረሰ አካል ሲመር ምን ደረሰ አካልም የለም። እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን።